ምን ልወአለሁ እቀጣዋለሁ የዋጣውን ከአፉ ምን ልወአለሁ እንጀራ የተዋጠባችሁ ንግድ የተዋጠባችሁ ስራ የተዋጠባችሁ ጤንነት የተዋጠባችሁ ቤል ጣዖት ነው የጨለመው ዓለም ምሳሌ ነው እሱ የዋጣውን መጀመሪያ እግዚአብሔር ቤልን ምን ልወአለሁ እቀጣዋለሁ ያንቺ ገንዘብ ተውጦ ከሆነ ያንተ ስራ ተውጦ ከሆነ ያንተ ያንቺ የምትፈልጉት ነገር ጠፍቶ ከሆነ የዋጣው ቤል ነው እግዚአብሔር ሲቀጣው ቤል የዋጣውን ይተፋል ዛሬ ከቅባቱ ወፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ ይሁን ይስማችኋል ምለው ነገር እስቲ ጆቻችሁን አንሱና ኢየሱስ ጌታ ነው በሉ ኢየሱስ ጌታ ነው ዛሬ ምርኮዬ ይመለሳል በሉ የተወሰደብኝ ነገር ሁሉ ይመለሳል በሉ ጸጋ ይመለሳል በሉ ክብር ይመለሳል ከፍታ ይመለሳል ውበቴ ይመለሳል ሰላሜ ይመለሳል ህይወቴ ህይወቴ በሉ የሚያስፈልጋትን ሁሉ አሁን ዛሬ ከወሰደው ጠላት እጅ ትረከባለች አሜን ዛሬ እግዚአብሔር በብዙ ሰጥቶናል ከእግዚአብሔር ብዙ ተቀበለናል የተቀበልነውን ሁሉ ግን እጃችን ላይ ፈትሸን ያጣን ሰዎች ተወሰደብን ምንል ሰዎች አሁን ከእግዚአብሔር ሳይሆን ከወሰደብን ጠላት ላይ እናስመልስበት ቀን ነው ዛሬ አንድ ሰው ጮሆ ምርኮዬን አስመልሳለሁ ይባል ጮሁና ከዚህ በላይ ምርኮዬ ይመለሳል በሉ ሃሌሉያ ምንድን ነው የሚመለሰው ምርኮ ማለት ተማረከ ከሚለው ሐሳብ የመጣ ነው ምርኮ ማለት እንደሆነ ሰብስታንስ እንዳታዩት የተማረከ ማለት ሰዎች ሰሬንድድ ሲሆኑ ጠላቶቻቸው የሚወስድባቸው የራሳቸው የግል ንብረታቸው ነው ጠላት ከሰዎች ማርኮ ሰዎችን ዊና መማረክ አለ ዊን መደረግ አለ ማለት ነው ወይም ደግሞ ዲፊት መደረግ አለ ዊን ተደርጋችሁ ወይም ደግሞ እናንተ በህይወታችሁ ላይ በምትኖሩበት ዘመን ሁሉ አስፈላጊ የሚባሉ ጉዳዮችን በእናንተ ህይወት ችግርም በጠላት ስትራቴጂም ተቀምታችሁ ከሆነ ሰሪንድድ ተደርጋችሁ ተወስደውባችሁ ከሆነ ያ የተወሰደው ነገር ምርኮ ይባላል እና ምርኮ የሚመለሰው እናንተ በበረታችሁና የሚያስመልስ ክብር ባገኛችሁ ጊዜ ብቻ ነው ዛሬ ተወሰደብኝ የምትሉ ጸጋ አሜን አላለም አንድ ሰው አሜን ተወሰደብኝ የምትሉት ጸጋ አሜን ኃይል አሜን ቅባት የሚታየው ዓለም ላይ ያሉ ማንኛውም አስፈላጊ ነገሮች እንደገና ተግዘው ወደ የቤታችሁ ይገባሉ። አሜን አሜን አሜን። የመልእክቱ ርዕስ ምርኮ ይመለሳል። እስኪ አንድ ሰው ምርኮ ማስመለስ የሚፈልግ ሰው ዛሬ የሆነ አዲስ የሆነ ስትራቴጂ እግዚአብሔር አምላክ በህይወታችሁ ያደርጋል። ተዚላችሁ እንደሆነ ሰማርያ ተከባ ነበር ይላል እና ወደ ውጭም ወደ ውስጥም የሚገባ ነገር በጠፋ ጊዜ ሰው ከረሃብ በላይ ወደ ስታርቬሽን ወደ እርዛት ደርሶ ያህያ መንጋጋ የርግብ ኩስ የሚበላበት ከዚህም ከፍ ሲል የራሱን ልጅ የሚበላበት ሰዓት ሲደርስ በጣም ከፍተኛ የሆነ ነገር ሲደርስ ንጉሱ በቁጣ የተናገረው ነገር ተዚላችኋል ከዛ በላይ ግን አራት ለምጻሞች ኤልሳ በተናገረው ትንቢት ምክንያት ትንቢቱን ለማስፈጸም የተመረጡ አራት ደካሞች ወደ ሶሪያ ከተማ ሲገቡ ገና ምርኮን ወደ ወሰዱባቸው ወይም ምርኮ ወደ ተዘረፈበት መጠጋት ሲጀምሩ በዛ ያላቸውን ነገር ጥለው ከዚህ በፊት የወሰዱትን ነገር ጥለው ሸሹ ይላል ምክንያቱም በአራት ለምጻሞች እግር እግዚአብሔር የሰረገላ ድምጽ አምጥቶ ነበርና ጠላት ደነገጠ
ስለዚህ ያለውን እየተወ ሄደ ምርኮ በዘበዙ ይላል በዛ ቦታ ይሄ ደግሞ መልካም አይደለም አጥያትን ሰራለን ብቻችንን ከሆነን እንጥራሉና በሰማርያ ያሉትን ንጉሱን ጠርተው በብዙ ምርኮ እንደተባረኩ ይናገራል ዛሬ እኔ ደንግጦ ይሁን ጥሎ ይሁን እኔ አላቀም ብቻ ግን እግዚአብሔር ለአንድ ሰው የሆነ የተዘጋ ነገር ያለው ሰው አለ እኔ አይ ፕሮፌሳይ ዛሬ በቃ ጣላተህ ጥሎ ይሸሻል ወሰዱ በዚህ ጋር የተወሰደባችሁ ነገር ዛሬ አንድ ሰው ከዚህ ሲወጣ የሆነ ሰው በስልክ አላቀም ብቻ በሆነ ነገር የምስራች ይሰማል አሜን እስቲ ጆቻችሁን አንሱና ምርኮዬ ይበሉ ይመለሳል የኔ ይበሉ የቤቴ ይበሉ የቤተሰቦቼ ይበሉ ምርኮ ሁሉ ዛሬ አሁን ይመለሳል ምርኮ ምን ይላል ጩሁና ምርኮ ይመለሳል በሉ እስቲ ከዚህ በላይ ጩሁና ምርኮ ይመለሳል በሉ ድገሙ 3 ጊዜ ድገሙ እንደገና ድገሙ እንደገና ድገሙ እንደገና የመጨረሻ ወው አንድ ሰው ዛሬ ምርኮን የሚያስመልስበት ልዩ ቀን ይሆንለታል ያ ልዩ ቀን አሁን ነው አንድ ሰው ጮሆ አሁን ይሆናል ይባል አሜን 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 ኤርሚያስ ምዕራፍ 51 ቁጥር 44 ላይ በባቢሎንም ውስጥ ቤልን እቀጣዋለሁ የዋጠውንም ከአፉ አስተፈዋለሁ አሕዛብም ከዚያ ወዲያ ወደ እርሱ አይሰበሰቡም የባቢሎንም ቅጥር ይወድቃል ይላል ቤል ምን ይላል ዛሬ ይቀጣል ቤልን ምን ልወዋለሁ እቀጣዋለሁ የዋጠውንም ከአፉ ምን ልወዋለሁ እንጀራ የተዋጠባችሁ ንግድ የተዋጠባችሁ ሥራ የተዋጠባችሁ ጤንነት የተዋጠባችሁ ቤል ጣዖት ነው ወይም የጨለመው ዓለም ምሳሌ ነው እሱ የዋጠውን መጀመሪያ እግዚአብሔር ቤልን ምን ልወዋለሁ እቀጣዋለሁ ከዛስ ያንቺ ገንዘብ ተውጦ ከሆነ ያንተ ሥራ ተውጦ ከሆነ ያንተ ያንቺ እምትፈልጉት ነገር ጠፍቶ ከሆነ የዋጣው ቤል ነው እግዚአብሔር ሲቀጣው ቤል የዋጣውን ይተፋል ዛሬ እስኪ አንድ ሰው ጮሆ የተዋጠብኝ ነገር ይተፋል በሉ አምላኬ እግዚአብሔር በሉ የተዋጠብኝን ሁሉ ያስተፋዋል በሉ ይተፋል በሉ ኢዮብ ምዕራፍ 20 ቁጥር 15 ላይ ደግሞ የዋጣውን ሀብት ይተፋዋል እግዚአብሔርም ከሆዱ ውስጥ ያወጣዋል ይላል አዳቢያ ኩቫራዲያ ማሳብ የዋጣውን ሀብት ምን ይላል ይተፋዋል እግዚአብሔርም ከሆዱ ውስጥ ምን ይለዋል ያወጣዋል ስሙኝ ብዙዎቻችን የምናለቅስባቸው ጉዳዮች በጠቅላላ በጠላት በተዋጠብን ምርኮ ምክንያት ነው አጠገባችሁ ያለውን ሰው እንደዚህ በሉት ያንቺ ጤና በሉ ጣላት ሆድ ውስጥ ገብቶ ከሆነ ያንተ ኢኮኖሚ በሉት ጣላት ሆድ ውስጥ ገብቶ ከሆነ ያንተ ጸጋ በሉት ያንተ ከፍታ በሉት ያንቺ ሰላም በሏት የጣላት ሆድ ውስጥ ገብቶ ከሆነ እግዚአብሔር ዛሬ የዋጣውን ያስተፈዋል ከሆዱ ያለውን ያወጣዋል ወሰዱ የሆነ ነገር ተጀምሯል የሆነ ነገር ተጀምሯል የሆነ ማስረጃ የጠፋባችሁ የሆነ የምታስፈጽሙት ጉዳይ ኖሯችሁ ወረቀት ይዛችሁ ስትንከራተቱ ዞር በሉ የተባላችሁ የተዘረፈ ነገር ያላችሁ ጣላት ቤት ነው ያለው እግዚአብሔር አይቶታል እቀጣዋለሁ ብሏል
አስተፋዋለሁ ብሏል ከሆዱ ያለውን አወጣዋለሁ ብሏል አጠገባችሁ ያለውን ሰው የሆነ ጤንነት መናወጥ ወይም መናጋት ይስማሃል ወይ ይበሉት ገንዘብን ጨረስክ አይደል ወይ ይበሉት ከፍ ለማለት አቃታ አይደል ይበሉት ዛሬ ልንገር ይበሉት ጣላት ሆድ ውስጥ እንደተዋጠ እግዚአብሔር አይቷል ስለዚህ ዛሬ አንደኛ ይቀጣዋል ሁለተኛ ያስተፋዋል ሶስተኛ ከሆዱ ያወጣዋል ማሃዳቪያ ካባሲያፕራ አምላክ ሆይ ስም ይባረክ አሜን እግዚአብሔር ስሙ የተባረከ ይሁን አሜን ጠላትን አይቶታል ዛሬ ምርኮ ይመለሳል አሜን እየተናገርኩ እግዚአብሔር ስራ ጀምሯል ቤተ ቤተሽ ስራ ጀምሯል ይሄንን መልእክት ዛሬ የሰማ ሰው ከዚህ በኋላ ህይወቱ 360 ዲግሪ ይቀየራል ለምን ቢባል የተዘረፈ ነገር የተዋጠ ነገር ሁሉ ይተፋል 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 አምላክ እግዚአብሔር ከሆዱ ያወጣዋል አንድ ሰው ጮሆ ቤል በሉ ጠላቴ በሉ ጠላቴ በሉ ዛሬ ይቀጣል የዋጣውን በሉ ይተፋል ሆድ ውስጥ ያለው በሉ የኔ ምርኮ ይወጣል ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ጌታ ነው አሜን የተዋጠ ይተፋል አሜን የተዋጠ ይተፋል አሜን እግዚአብሔር አምላክ ቤልን ይቀጣዋል አሜን ዛሬ ጠላት ሰፈር ላይ የተወሰደ ነገር ሁሉ እግዚአብሔር አምላክ ዛሬ ያስተፋል አሜን አላችሁ አሜን አላችሁ ሆይ አሜን የሚል ሰው አሜን ይበል ስሙኝ አጠገባችሁ ያለውን ሰው የዋጣው ማን ነው በሉ እስቲ ያንን አውሬ በሉ እንዴት ከጄ እንደነጠቀኝ ማወቅ ፈልጋለሁ በሉ ማውቅ ትፈልጋላችሁ? አዎ። ማውቅ ትፈልጋላችሁ? አዎ። ያ አውሬ ዛሬ በአደባባይ በእግዚአብሔር ቤት ውስጥ ኤክስፖዝድ እናረጋዋለን። አሜን። እናጋልጣዋለን። አሜን። አሜን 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 አሜን። እስኪ አንድ ሰው አሜን ይበል። አሜን። ጠላት ምን ይላል ዛሬ? ይቀጣል? ይወጣው ምን ይላል? ሆድ ውስጥ ያለው ምን ይላል? ይወጣል እዚውስት ወንድሞችና እህቶች እዚውስት በጣም በህይወት መለወጥ ፈልጋችሁ ለመለወጥ ቆይ ይሄኛው ይሻላል ብላችሁ ሞክራችሁ ስትሰሩት ያው ይሄኛው ይሻላል ብላችሁ ሞክራችሁት ያው አገር እንኳን ቀይራችሁ ያልተለወጣችሁ የእናንተ ስኬት ተወስዶ ጣላት ሆድ ውስጥ ከሆነ ዛሬ ይተፈዋል አሜን በሉ የትም አይደለም ጣላት ስኬት ይውጣል እኔ እንዴት እንደሚውጣ ሳይያቸዋለሁ ስኬት ይውጣል ሻይን ከፍታ ይውጣል ክብር ይውጣል ዝና ይውጣል ገንዘብ ይውጣል ጤና ይውጣል ሞዋጥ ነው ስራው ግን ዛሬ የሚገርመው ነገር አምላኬ እግዚአብሔር ጣላትን ይቀጣዋል አሜን እስኪ አንድ ሰው ይቀጣል በሉ ከዛ እግዚአብሔር አምላክ ከሆዱ ያለው ምን ይለዋል ያስተፋዋል አንዴ አሜን ይበል ባካችሁ አንስ ሆድ ውስጥ ያለው ምን ይላል ያኔ ይወጣል አጠገባችሁ ያለው ሰው አንድ ነገር በሉትና ልልቀጥል ጤናህ ተገኝቷል በሉት ከጣላቱ ሆድ ውስጥ ይወጣል በሉት ስኬት ተገኝቷል በሉት
ከፍታ ተገኝቷል በሉት በቃ የምትፈልገው ነገር ተገኝቷል በሉት ከጠላት ሆድ ውስጥ ያወጣዋል የሆነ ሰው ሲቀበል ይያየው ነው የሆነ ሰው ሲቀበል ይያየው ነው አሜን እግዚአብሔር አምላክ አውሬውን ይዞታል ብሎ የሚያምን ሰው አውሬው ተይዟል ብሎ የሚያምን ሰው በኢየሱስ ስም አሜን ቁጭ በሉ አንድ ነገር ልንገራችሁ ይሄንን አውሬ ማወቅ ፈልጋለሁ ብላችኋል ይሄንን አውሬ ማወቅ የሚፈልግ ሰው ዛሬ ምርኮን አስመልሶ ነው የሚሄደው ግን አጠገባችሁ ያለውን ሰው አውሬው እንዴት አገኘህ በሉት እስቲ ስሙኝ ዘንድሮ በጣም እግዚአብሔር አምላክ ዲቴል ወደ ውስጥ የገቡ ዑነቶችን እግዚአብሔር እየነገረኝ ነው አሜን እግዚአብሔር አምላክ እንደዚህ አለ አውሬው መስመር አለው ድልድይ ያለው አውሬው መጥቶ ዝም ብሎ እጅ ላይ ያለውን መንጠቅ አይችልም አንተን መንጠቅ አንቺን መንጠቅ ወደሚችልበት መንገድ አንቺን ያመጣል መጀመሪያ ይሄ ምንድነው ካላችሁ ዛሬ ብዙ ጊዜ ስለ ሰውነቱ ኃጢያት ተነጋግረናል ይሄ አውሬ እንዴት እንደሚሰራ ማወቅ የሚፈልግ ሰው ዛሬ እየሰማው ኢየሱስ ምርኮ ወይ ኪስ ውስጥ ወይ ባንክ ውስጥ ወይ ሰውነቱ ላይ አላቀም ብቻ ይመለስለታል ይሄ አውሬ አንደበት የሚያረክስ አውሬ ነው አለኝ እግዚአብሔር መንፈስ አንደበት እስቲ አንደበት የሚያረክስ በሉ ጩሁና አንደበት የሚያረክስ አውሬ በሉ የሚገርመው ነገር ጠላት ይሄ አውሬ ይሄ መንፈስ አንደበታችሁን ወይም አንደበት ካራከሰ በኋላ በአንደበት እርኩሰት ምክንያት በሚደረጉ መተላለፍና ኃጢያቶች ያንተን ምርኮ ይዘርፋል ቆይ ይዘርፋል ሲባል የተወጋ ይሁን ነው የሚባለው አሜን አይባልም ይዘርፋል የተወጋ ይሁን አን ይወጋ በሉ እስቲ አውሬው ምን ይበል ይሄ ኃጢያት ይሄ እርኩሰት በነገራችን ላይ ምእመን ብቻ ሳይሆን አገልጋይ ታላላቆችን ታናናሾችን ያሸነፈ ነው ዛሬ ብዙ ሰዎች ታላቅ ለመሆን በአውሬው የርኩሰት አፍ ተገልጠው አደባባዮችን መያዝ ይፈልጋሉ which is a wrong way የተሳሳተ መንገድ ከዚህ የተነሳ ብዙ ምርኳቸው ተወስዷል የምርኮ ትንቅንቅ ታያላችሁ እግዚአብሔር አምላክ ዛሬ አውሬውን ይቀጣዋል አጠገባችሁ ያለውን ሰው ዛሬ አንደበስህ በእሳት ይነካል በሉት አንደበት ዛሬ ተቀድሶ ተወጣለ በሉት የተወሰደው ምርኮ በሉ ይመለሳል አሜን የመጀመሪያው ምርኮ የሚወስደውና የሚካፈለውን መንፈስ መረዳት ያስፈልጋል ያ መንፈስ አውሬ ነው እግዚአብሔር ቃል ይናገራል ይሄን በደንብ እናገራለሁ ዛሬ እሱ ሲናገር የእግዚአብሔር መንፈስ አውሬውን ከህይወታችሁ ላይ ሴፓሬት ያረጋዋል መለየት ብቻ አይደለም የዋጣውን ያስተፋና እናንተን ወደ ከበረ ህይወት ያመጣቸዋል ስንቶቻችሁ ከአፍ የሚወጣ ነገር የስድብ ነገር እንደሚያረክስ ታምናላችሁ ወይም በመጻፍ አንብባችኋል ታንክ ዩ መጻፍ ቅዱስ ሲናገር ወደ አፍ የሚገባው ሳይሆን ከአፍ ምን የሚለው የሚወጣው ሰውየውን ምን ይለዋል ይላል ያረክሰዋል መርከስ ማለት ምን ማለት ነው መርከስ በሁለት መንገድ ይፈታል የመጀመሪያው መርከስ ማለት አንክሊን መሆን መቆሸሽ መበላሸት ንጹህ አለመሆን ሲሆን ሁለተኛው መርከስ ኃይል አልባ ወይም ፓወርለስ መሆን ነው አቅም ማጣት ነው
ኃይል አልባ መሆን እንዴት ሰው እንዶ በቀላል አማርኛ ልንገራችሁ አንዳንድ ጊዜ ሰዎች መርዝ ጠጥተው ቤቱ ሲገኙ ቶሎ ምን አጠጧቸው ይባላል ወተት ወተት ምን እንዲያረጋው እንዲያረክሰው ማለት የመርዙን ኃይል ምን እንዲለው እንዲቀንሰው መርከስ ማለት ማርከስ ማለት ኃይል አልባ ወይም ኃይል መቀነስ ማለት ነው ሁለተኛው መርከስ ደግሞ መቆሸሽ ነው ይሄንን የሚያደርግ አውሬ አለ የሰዎችን ምርኮ ለመውሰድ ሰዎችን ያቆሽሻቸዋል ከዛስ ኃይል አልባ ያደርጋቸዋል ከዛ ምርኳቸውን ይዘርፋል ለዚህ ነው የእግዚአብሔር ቃል ኢየሱስ ክርስቶስ ሲያስረዳ ኃይለኛውን ሳያስር የኃይለኛውን ቤት የሚበዘብዝ ማን ነው ኃይለኛውን ለማሰር የሚሆን አቅም የሌለው ሰው ምርኮ አይካፈልም አይበዘብዝም ኃይል እንዲኖር ደግሞ እርኩሰት የሚባለውን ዲስኮኔክት ማድረግ ከህይወት ላይ ማቋረጥ አለብን ስታቋርጠው ኃይል ይሆንልሃል ምርኮ መበዝበዝ ትጀምራለህ ዛሬ የተወሰደባችሁ ኃይል ሊመለስ ነው አንድ ሰው ጮህ ይመለሳል ይባል ሲጆቻችሁን ቀኝጃችሁን አንሱ አምላኬ ሆይ በኢየሱስ ስም ቀኝጆቻችሁ ይቀባ አሜን እስኪ ከንፈራችሁ ላይ አስቀምጡት አሜን እግዚአብሔር አምላክ በእሳት ከንፈራችሁን ይነካል ዛሬ አሜን ያመናል እዚህ ውስጥ ያው እግዚአብሔር መስገድ በእሳት ከንፈራችሁን ይነካዋል አሜን አሜን አቾል በእሳት ከንፈራችሁን ይነካዋል አሜን ኢየሱስ የተባረከ ይሁን የእግዚአብሔር ቃል ኢሳይያስ ምዕራፍ 6 ላይ ንጉስ ኦዚያን በመተበት አመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት የልብሱም ጫፍ መድረኩን ሙልቶት ነበር ኪሩቤልና ሱራፌል 6 ክንፍ ነበራቸው በሁለቱም ክንፍ እግሮቻቸውን ሸፍነው በሁለቱም ክንፍ ፊታቸውን አይኖቻቸውን ሸፍነው በሁለት ክንፍ እየበረሩ ቅዱስ ቅዱስ እያሉ አቤቱ ምድር ሁሉ ከክብር ተሞልታለች እያሉ ይዘምሩ ነበር ይላል እኔ ግን አለ ኢሳይያስ እኔ ግን ከንፈሮቼ የረከሱብኝ ሰው ነኝና ከንፈራቸውም በረከሱ ሰዎች መካከል ሆኛለሁና ወዮልኝ ጠፋሁ አልኩ ይላል ጆቻችሁን አንሱ እስቲ ከንፈራችሁን ንኩ እስቲ በኢየሱስ ስም እግዚአብሔር በእሳት ዛሬ ከንፈራችሁን ያጸዳዋል አሜን ኢን ከንፈር ምርኮ ለመካፈልና እናንተን ኃይል አልባ ለማድረግ የሚጠቀም አውሬ አለ እሱ አውሬ ምርኮ ነው የሚውጣው አንድ ሰው አሜን አላለም አሜን ያንቺ የሆነውን ነገር ይውጣል ያ ሰው ያ አውሬ የሚውጣው አውሬ የሚሰራው በርኩሰት ነው የሚሰራው ከንፈርን በማርከስ ነው every devil has their own aim የራሳቸው ዓላማ አላቸው አንዱ አጋንንት ወይም የጨለማ ዓለም ሰውነት የሚያረክስ ነው አንዱ ከንፈር የሚያረክስ ነው አንዱ የማይገባ ነገር በህይወታችን ላይ የሚያመጣ ነው አንዱ በጨለማው ዓለም የሚሰራ ነው ብዙ አይነት ዲፓርትመንት አላቸው ይሄኛው ዲፓርትመንት ግን አንተ ያለህን ነገር ለመውሰድ ሲፈልግ ምርኮን ለመካፈል ሲፈልግ አንደበትን ያረክሰዋል ያ ኢሳይያስ ወዮ ጠፋው ወዮልኝ ያለው ከንፈሮቹ ረክሰው ነበር ግን he is a prophet ነብይ ነው እሱ ጠፋ ያለው በሱ ከንፈር መርከስ ብቻ አይደለም የረከሱ ሰዎች መካከል ተቀምጫለሁ አለ ስለዚህ በሁለቱም መንገድ ኃጢያት የሚያደርግ ከንፈሩንም የሚያረክስ ከንፈራቸው የረከሱ ሰዎች መካከል የሚቀመጥም ሁለቱም አንክሊን ናቸው ኃይል አልባ ናቸው ምርኮ ያስወስዳሉ እግዚአብሔር አምላክ ዛሬ ያንዳንዳችሁን ያጸዳችሁና ምርኳችሁን ዛሬ ይመልስና ሌላ ሰው ሆናችሁ ትወጣላችሁ አሜን በሉ አንድ ሰው ጮህ ምርኮዬ ይመለሳል በሉ ቢስት ኤን አውሬ አሳያችኋለሁ ራይ ምራፍ 17 ቁጥር 5 ላይ ያውሬ ምን አይነት አውሬ እንደሆነ እንመልከተው አውሬው ዛሬ ያው እግዚአብሔር ምስክር ነው ከህይወታችሁ ላይ ይለያል እስኪ አሜን በሉ ጮሁና ብዙ ኢትዮጵያውያኖች የተቸገርንበት መንፈስ ነው ይሄ መንፈስ ከላያችን ላይ ይመታል ዛሬ አንድም አውሬ ከባህር ሲወጣ አየሁ 10 ቀንዶችና 7
راسوچ نبروت بقندوچو لاي 10 زوجوچ براسوچوم لاي يسدب سم نبره اسي يسدب سم نبره بالو 10 قندوچ حالوت he has 10 horns and 7 head سبات دغمو راسوچال براسو لاي من الله يسدب سم چوهنا تناغرو اندغنا يمن سم الله يسدب سم الله قطر مراف 17 قطر 3 لاي دغمو يهي يسدب سم يالو اوري بمنفسم يلال يوحنس ياو ود مدر بدا وسدني ود برها وسدني يسدب سموچ بمولوبات سبات راسوچنا 10 قندوچم باللوبت بقي اوري لاي انديت سيت تقمطا ايو اتشي سيت يسدب سموچ باللوبت سفرا يالون اوري لمغالب اوريو لاي يتقمطي سيت نات اتشي سيت مندنو لاي ولا يالو اوريو يسدب سم الله بچنقلاتو لاي سلسوا سيناغر دغمو የጋለሞቶች እናት የነቢያት ጣላት ወይም እግዚአብሔር የባሪያዎቹን ደም የሚፈልግባት ባሪያዎቹን ደም የምታፈስ ኤልዛቤል ናት የመንፈስ ቅዱስና የእግዚአብሔር አሰራ የእውነተኛቱ ቤተክርስቲያን ጣላት እሷ ደግሞ የሚሳደበውን አውሬ ትጋልቦለች አውሬው that beast አውሬው አውሬው የስድብ ራስ አለው سبات راسو چالوت اصر قندو چالوت بلايو لاي يسدب سم الله سيتيتو دغمو بغمبارو لاي يغالموتوچ انات تبلو يتصافبات ياچي سيت دغمو اوريون من تلوالچ تغالبوالچ من معناتنو ذا سبيريت اوف ادلتري سونتن يمياقوسسو ينبيات يغزابير سوچ يبيت كريستيان طلات يونهچو يئلزابيل منفسنا يسدب راسوچ ያሉت አውሬ የሚሰሩት ተባብረው ነው ዛሬ ምስጥራቸውን ሁሉ እንዘረጋግፈውና ምርኳቸውን ወሰደን የሚሉትን የኔን ምርኮ ያንተን ያንቺን ምርኮ እንነጥቀውና አሜን አሜን ሚለይ ሰዋላገኘሁም ዛሬ እንወስደውና ራቁቱን እናስቀረዋለን አንድ ሰው ጮሆ ምርኮዬ ይመለሳል ይባል ኢያውሬ ሴቲቱ የምትጋልበው አውሬ ራይ ምራፍ 13 ቁጥር 1 ላይ ምራፍ 13 ቁጥር 5 ላይ እንደዚህ ይላል ስድብም የሚናገርበት አፍ ተሰጠው ኢያውሬ የስድብ ራሶች አሉት ሴቲቱ ትጋልበዋለች ይሳደብ ዘንድ በአፉ የስድብ አፍ ተሰጠው የተቀበለው የስድብ አፍ ነው አሁን ስሙኝ ኤ አውሬ አላማው በከንፈሮች የሚደረጉ ስድብና ማንጓጠጦች ላይ የሚሰራ መንፈስ ነው ይሄንን የሚሰሩ ሁሉ እርኩሰት ያደርጋሉ በከንፈራቸው የሚሰበሰቡበት ቦታ የሚገኙ ሰዎች ራሱ ይረክሳሉ ሲረክሱ ኃይል አልባ ይሆናሉ ኃይል አልባ ከሆኑ ደግሞ ምርኳቸው ይወሰዳል ይዘረፋል ያንተ ምርኮ በጤንነት በስራ በኢኮኖሚ በእያንዳንዱ አጣጫ ላይ ያንተ የሆነው ነገር ሁሉ የተወሰደ ከሆነ ዛሬ በኢየሱስ ስም ይመለሳል አሜን አጠገባችሁ ያለውን ሰው አንተ ወንድሜ በሉት بأفلاي حميت كال سدب كال منغواتت كال يمي غبا نغر مننغاغر كال ككنفر يميوت او بلوت يا ركوسات بلو انتن راسي ركسال ايه دغمو بلو كاوريو غار زمدنا فطر اللهال ዛሬ ግን ብሎ ገመዱ ይበጠሳል ስሙኝ እሺ
በከንፈር የሚደረግ ኃጢያት ርኩሰት እንደሆነ የገባው ሰውጆቹን ያሳየኝ ወዮ ነው የሚያስብለው አውሬው ዛሬ እድል እንዴት አገኘ እንዴት ምርኮን ተካፈለ ካልከኝ በዚህ ዘመን ሰው ሁሉ በአፉ ይደፍራል በአፉ ርኩሰትን ያደርጋል ርኩስን ነገር የሚያደርጉ ሰዎች ጋር ይሰበሰባል እግዚአብሔር ቃል ገላትያ ምዕራፍ 5 ቁጥር 19 ላይ የስጋ ስራ ብሎ 16 ነገር ይናገራል ከ16ቱ ነገሮች አንደኛው ስድብ ነው ሐሜት ነው የስጋ ስራ ምን ያለ ነው የተገለጠ ነው the works of flesh is manifested ይላል እንግሊዘኛው king james version ተገልጧል ይታወቃል በምድር ላይ በጣም በዚህ ዘመን ቤተክርስቲያንን የሚሳደቡ ቅዱሳንን የሚሳደቡ የፈለጋቸው ነገር ቢያወሩ ምንም እንደማይሆኑ የሚመስላቸው ሰዎች የበዙበት ሰዓት እዚህ ውስጥ አፋችሁን መቀደስ የቸገራችሁ ሰዎች ምርኳችሁ የተበላበት መንገድ ይሄ መንገድ ነው እግዚአብሔር አምላክ ዛሬ አፋችሁን እንደ ኢሳይያስ በእሳት ጉጠት ይነካዋል አሜን ዛሬ እግዚአብሔር አምላክ እያንዳንዳችሁን ይቀድሳችኋል አንድ ሰው ጮሆ አንደበቴ ይቀደስ ይበል እስቲ ዛሬ እኔ ጸልያለሁ ዛሬ ጆቻችሁን አንስታችሁ በዚህ እሳት ተነክታችሁ ነው የምትወጡት እስኪ አንድ ሰው አሜን ይበል አሜን የእግዚአብሔር ቃል ሲናገር የስጋ ስራ ነው ይሏል ይሄንን ርኩሰት ስድብን የሚናገሩ ሐሜትን የሚያደርጉ ጎሲፕ የሚያረጉ ሰዎች ያውሬው ዘመድ ናቸው እርሱ የስድብ አፍ የተሰጠው በጭንቅላቱ ላይ የስድብ ስም ያለው አውሬ በአፍ በመታረገው ርኩሰት ያንን አውሬ ትጋብዘዋል አጠገባችሁ ያለውን ሰው ሐሜት ስታማ አውሬውን ነው የምትጠራው በለው ስድብ ስትሳደብ አውሬውን ትጠራዋለህ በሉት አንደበት ካልተቀደሰ አውሬውን ትጠራዋለህ በሉት ምክንያቱም ያ አውሬ መገለጫው ስድብ ነው እግዚአብሔርን ይሳደባል የእግዚአብሔርን መልእክተኞች ይሳደባል ቤተክርስቲያንን ይሳደባል ቅዱሳንን ይሳደባል ሰዎችን ይሰድባል የተቀደሰ አይደለም የረከሰ አንደበት ነው ያለው ይሄ መንፈስ አታክ ያደረገው ሰው በአፉ ነው የሚጀምረው እርኩሰት በአፉ የሚሞክር ሰው ምርኮን ይጥላል ዛሬ እጆቻችሁን አንሶ ምርኳችሁን የወሰደው አውሬ ይሄ ተሳዳቢ መንፈስ እግዚአብሔር አምላክ ዛሬ ይቀጣዋል አዎ የዋጠውን ደግሞ ያስተፋዋል አሜን በሉ ባካችሁ ሆድ ውስጥ ያለውን ያወጣዋል አሜን አሜን አጠገባችሁ ያለውን ሰው ምን ሆነህ ነው የተሳዳቢ ወገን ይሆንከው በሉት እስቲ ምን ሆነህ ነው አንደበት እንደዚህ የረከሰው በሉት ሰው ያቀም የእግዚአብሔር ቃል በጣም የሚገርመኝ ነገር ናባል የሚባል ሰው ነበር ይላል ናባል ምናምንቴ ነበረ ናባል አፉ ባለጌ ነው ሰውየው ምናምንቴ ነው ይላል ምናምንቴ የሚለውን ቃል በደንብ ስታዩት የኤሊ ልጆች ምናምንቴዎች ናቸው እግዚአብሔርን አያውቁም ይላል ምናምንቴዎች በመጽሐፍ ቅዱስ ተጽፈዋል ዋናው ኦብጀክቲቫቸው ግን እግዚአብሔርን የማያከብር ህይወት ያላቸውና አፋቸው ባለጌ የሆኑ ሰዎችን ምናምንቴዎች ይላቸዋል ምናምንቴዎች የዛ የአውሬ መልእክተኞች ናቸው አጠገባቸው ያለውን ሰው አንተ ወንድሜ በአንደበትህ ተቀደስ በሉት ወደዚህ ካልከ ወደዚህ በአንደበትሽ ተቀደሽ ይበላት እስቲ አሜን ወይ እርኩሰት በአፉ የሚያደርግ ሰው ምርኮውን ይጥላል ንገረው አጠገብ ያለው ሰው እርኩሰት በአፉ የሚያደርግ ሰው ምርኮውን ይጥላል በሉት አሜን አሜን ምርኮዬን መጣል አልፈልግም የሚል ሰው ማን ነው እዚህ ውስጥ ምርኮዬን መጣል አልፈልግም የሚል ሰው እጆቹን ያንሳ እግዚአብሔር አምላክ አንደበትህን ዛሬ ይቀድሰዋል አሜን እስኪ አንድ ሰው አሜን ይበላ አሜን
አንድ ሰው አሜን ይባል። አሜን። ስድብ የሚያስቸግራችሁ ሰዎች አላችሁ እዚህ ውስጥ? ሐሜት የሚያስቸግራችሁ ሰዎች አላችሁ? በአደገኛ ስራት ውስጥ ነው ያላችሁት። የአውሬውን ስራ እየተገለጠባችሁ ነው ያለው በህይወታችሁ ላይ። ይሄ አውሬ የስድብ ስም በግንባሩ ላይ አለ። አፉ የሚሳደብ ነው። የምትጋልበዋ ደግሞ ያቺ የርኩሰት እናት ናት። ተባብረው ነው የሚሰሩት። አንተን ለማጥፋት ወይም አንቺን ለማጥፋት የሚቆርጡ እውነተኛ ጠላቶች ናቸው። እነኚህ ጠላቶች ባሰመሩት መስመር የሄድ ክለታ ምርኮህን ትጥላለ። ሰው ከእግዚአብሔር ጋር ሲወግን መጽሐፍ ቅዱስ የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋሃት፣ ራስንም መግዛት ነው ይላል። አጠገባችሁ ያለውን ሰው ይሄ ነው የሚገለጥብ ወይስ የአውሬው ነው የሚገለጥብ በሉት። የአውሬው ከሆነ አንተ አፍህ ረክሷል። በኢየሱስ ስም እግዚአብሔር ዛሬ እያንዳንዳችሁን በዚህ እሳት ጉጠት ይንካው። አሜን በሉ ዛሬ። አሜን በሉ ዛሬ። አንዳንዶቻችሁ አረ ቢዝነሴ ከሰረ፣ ድሮ እንዲህ አልነበርኩም፣ ድሮ መልካም ሰው ነበርኩ። አየህ ድሮማ ጌታን ፍሬሽሊ ስለተቀበልክ ሁሉም ነገር እርኩስ ስለሚመስልህ በጥንቃቄ ትኖር ነበር። አሁን እግዚአብሔር ለመድከውና ተሳድበ አፍህን ለርኩሰት አፍሽን ለርኩሰት ተጠቅመሽ በህይወታችሁ ብዙ እርኩሰት አስተናግዳችሁ እንቅልፍ ይዟችሁ ይሄዳል። በሰላም ነው የምትተኙት፣ ምንም አይመስላችሁም። የእግዚአብሔርን መንፈስ የሚያባርር ስራ የሰራ ሰው ስለሆናችሁ ነው። እግዚአብሔር ግን ዛሬ እንደዚህ ይላችኋል፣ ምርኳችሁ እንዲመለስ ትፈልጋላችሁ? የተዋጠ ነገር እንዲመለስ ትፈልጋላችሁ? እግዚአብሔር አምላክ አንደበታችሁን የሚቀድስ እሳት ይለቃል። እሱን አሜን ካላችሁ ይሆንላችኋል። አንድ ሰው አሜን ይበል። ኢየሱስ ክርስቶስ ጌታ ነው። አውሬው ያሳድባል። የስድብ ኦቶሪቲ ያለው እሱ ላይ ነው። አንደበት የሚያረክስ መንፈስ ነው። ይሄ አንደበት የሚያረክሰው መንፈስ ደግሞ ምርኮ ይቀማል። ዛሬ ምርኳችሁ የተቀማ ሰዎች እግዚአብሔር አምላክ በሕይወታችሁ ላይ አዲስ ነገር እንዲያመጣ ከንፈራችሁን እግዚአብሔር በእሳት ይለኩሳል። ስለ ናባል ልንገራችሁ። ናባል ለእግዚአብሔር ሰው ወይም ለእግዚአብሔር መልእክተኞች ክብር የለውም፣ ተሳዳቢ ነው። የሚገርመው ነገር ናባል በነበረበትና ባለበት ቦታ እስከዛች ቀን ተጠብቆ እንዲኖር የእግዚአብሔር ሰው ዳዊት፣ ከሳኦል ሸሽቶ ምድረ በዳ የገባው ዳዊት የሚጠብቀው እሱ ነበረ። እሱ ላይ ባለ ግሬስ ነበር የሚጠበቀው። ግን ሚስቱ አቢጊያ ትባል ነበር። ብዙ ጊዜ መክረዋለች፣ አይሰማም። ዳዊት ሰይፍ መዞ ሊያጠፋው ፈልጎ አቢጊያ አስጥለዋለች። ሰውየው አናዳጅ ነው፣ ተሳዳቢ ነው። ዛሬም በየሚዲያ ላይ እንዲህ አይነት የብልግና አፍ ያላቸው ሰዎችን ላይክ ያረጋችሁ፣ ፎሎ ያረጋችሁ፣ እባካችሁ እነኚህን ሰዎች ከመከተል ራሳችሁን እንድትቆጥቡ እመክራለሁ። ምክንያቱም ኢሳይያስ አንደበታቸው በረከሱ ሰዎች መካከል ሆኛለሁና ወየው ጠፋዋል። የረከሱትንም የሚረክሰውንም እግዚአብሔር አይሻም። እጆቻችሁን አንሱ። እኔ ጌታ ሆይ በሉ እስቲ፣ እውነተኛ ያንተ ባሪያ መሆን ፈልጋለሁ። ከምሰማው እርኩሰት ዛሬ ነፃ እንድታረገኝ እጸልያለሁ። አንደበቴን በሉ ቀድሰው፣ እንደ ኢሳይያስ በኢየሱስ ስም ዛሬ በእሳት ጉጠት አንደበቴን ንካው። እጆቻችሁን አንሱ እስቲ፣ አንድ እጆቻችሁን ብቻ፣ ቀኝ እጆቻችሁን በኢየሱስ ክርስቶስ ስም። የእግዚአብሔር እሳት በእነኝህ እጆች ላይ ይረፍ። እስቲ እጆቻችሁን አፋችሁ ላይ አድርጉ አንዴ። አባት ሆይ ያ ጠላት
ምርኮ ለመካፈል አንደበቶቻቸውን በሚገባቸውም በማይገባቸውም መንገድ ወደ እርኩሰቱ ዓለም የነዳ ያ አውሬ የስድብ አፍ የተሰጠው የህዝብህን አፍ ያረከሰውን እግዚአብሔር አምላክ ሆይ ዛሬ አንተ ትቀጣዋለህ። ነገር ግን ባሪያዎች አሁን አንደበታቸው ከዚች ቀን ጀምሮ በእሳት የተቀደሰ ይሆን በኢየሱስ ክርስቶስም ይነካ በጌታ በኢየሱስ ስም አሜን። ጭጫችሁን አንሶ እግዚአብሔር ዛሬ ያንተን ምርኮ ይመልሳል። አሜን አላለም? አሜን። ያንቺን ምርኮ ይመልሳል። አሜን። ወደ ውጭ ሀገር ቀዳርጋችሁ እዚህ ሀገር ቀዳርጋችሁ ስራ ለመስራት ቀዳርጋችሁ ነገሮቻችሁ የተወሰደ እግዚአብሔር አምላክ ምስክሬ ነው። እግዚአብሔር ዛሬ በአውሬው ምክንያት ህይወታችሁን ያገናኘውን ገመድ ይበጥስና አሜን በህይወታችሁ ላይ ያንን ቤል አሁን ይቀጣዋል። አሜን። ያ ቢስት ያ አውሬ ዛሬ ይቀጣል። አሜን። በኢየሱስ ስም እግዚአብሔር ይቀጣዋል። አንድ ሰው ጮሆ ቤል የዋጣውን ይተፋል ይበል። አውሬ ነው አውሬ ነው። አሜን አሜን። እሺ አንድ ሰው ጽኑ የሆነ እስራት ይስማኛል ህመም በሰውነቴ ላይ አለ የሚል ሰው ማን ነው እዚህ ውስጥ? ማን ነው እዚህ ውስጥ? ወንድሜ ከየት ሀገር ነው የመጣው? ከአዳማ። ምንድነው የሚስማ ሰውነቴን? አቤት እዚኛው አጥንቴና ጅማቴ ላይ ይዞሃል። መቼ ነው ጀመረ? 2008 ሰመኪና ላይ ወንዝ አካባቢ ወደኩና። ኦኬ ታንክ። ከየት ሀገር ነው የመጣው? አዳማ። ከአዳማ ምንድነው የሚያማ አንተ? እ ያፊነኛ መቼ ጀመረ? ቆየብኝ። ስንት አመት? አረ ብዙ አመት ነው። ያፍናል ያፊነኛ ያው ሳምባ ይውል ያክም ቤት ይሄድ ሳምባ ምጭላሉ ውሃ ቆጥሮ ማለት ነው። አውሬው ይወጣው ይተፋል ዛሬ። አሜን አሜን። አትልም አንተ? እስኪ ሌላ አንድ መፈልገው ነገር ነበር። ማራቪያና ሱብሬ ክላብ ራዲያማስ እኛ አባትስቴ ምንድነው እንደሆነ የሚፈልጉት? እዛ ከኋላ ሆዱስ ምን ይላል? ያ ይገላበጣል በነፍሳለ እና ነፍሳለ ነገር የሆነ ነፍስ ያለው ነገር ሁሉ ተቸገርኩ ነው። ሐኪም ሄደዋል? ሄጃለሁ። ምንም መፍትሄ የለም። መፍትሄ የለም። አዎ በል ይሄ አውሬ የዋጣውን ይተፋል ዛሬ። አሜን። ምክንያቱም ጤና ተወስዶ ነው ጤና ተወጦ ነው እግዚአብሔር ያስተፋል ዛሬ። አሜን። ድሮ በጣም በፋይናንስ በጥሩ ስራ የነበረ አሁን ግን ከሳስሮ ባዶን የቀረሰዋል እዚህ ውስጥ ምንም ስራ አልሰራ ምን አለ ድሮ ትልቅ ነገር ነበርኝ የሚል ሰው። እሺ አንተ ወንድሜ? አዎ ፊት ስራ ነበርኝ። ምንድን ነበር የምትሰራው? ሞባይል ቤት ስራ ነበር። አሁን ግን ምንም አልሰራ። አሁን ምንም አልሰራ? ምንም አልሰራ። ንግድ ቤት ነበር? ሞባይል ቤት ነበር። ሞባይል ትሸጥ ነበር ወይስ ትሰራ? ትሸጣለሁ ጠግናለሁ። ትሸጣለህ ትጠግናለህ። በደህና እየሰራ ነበር? አዎ የሆነ ጊዜ ይዥዋል። አዎ አሁን ዜሮ ቀርቷል። ዜሮ ነው። ስንት አመት ሰራ? አምስት አመት አካባቢ። እንደ ዛሬ በኢየሱስ ስም ምርኮ ይመለሳል። አሜን። አንተ ስዛ መጨረሻ እዛ? አዎ ጁኒያ ወጣው እንደሚ። እሺ እኔ መኪኖች ነበረኝ መኪና ቤት ምናምን ነበረኝ በብዙ በሚሊዮኖች ነበር መንቀሳቀሰው። አሁን ላይ ግን ምንም የለኝም። በሚሊዮኖች ትንቀሳቀስ ነበር? መኪና ነበረ? መኪና ሳይሆን መኪኖች። መኪና አይ አንደኛው ከሰው ጋር ነው አንዱ በራሴ ነው። ኦኬ ሁለት መኪና ነበር። ከዛ ደግሞ ቤቶች ነበሩ። ቤት ነበር እሱም ወርዷል። እና በሚሊየን ተንቀሳቀስ ነበር። አሁን ግን ሚሊየኑም የለም ወደታች ምንም የለም። ስራም የለም። ስራም የለም። የተዋጣው ነገር ዛሬ ይተፋል። አሜን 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 አሜን። ሰው እንዴት ሚሊየነር የነበረ ሰው እንደገና ባዶ ይሆናል? አየ የሆነ ነገራችሁ ተውጦ ነው። እናንተ ጸሎት ብላችሁ ጥያቄ ብላችሁ ያመጣችሁት ነገር ተቀላለ በአውሬው ተውጦ ነው። እግዚአብሔር ዛሬ አውሬውን ቀጣዋለሁ ብሏል። አሜን። ይቀጣ? አሜን። ይቀጣ ወይ? አሜን። ሰላም የማይሰማችሁ የሚጨንቃችሁ ለሊት የሚጨንቃችሁ ቀንም የሚጨንቃችሁ ስንት ናችሁ እዚህ ውስጥ? ኦ ይሄማ ብዙ ነው በጣም።
በቃ ምንም ሰላም ማይሰማችሁ ምንም ሳትሆኑ ዝም ብላችሁ ውጥርጥር የሚያረጋችሁ አላችሁ እዚህ ውስጥ አቤት አቤት ይኸውልስ ይኸው ይኸው የእናንተ ሰላም ተወስዶ ከሆነ ዛሬ አውሬው ይተፋዋል አሜን ይትፋው አሜን እጆቻችሁን አንሱና ዛሬ በሉ ዛሬ ጠላቴ የዋጣውን አውሬው የዋጣውን ስራ ገንዘብ ጤንነት ሰላም ዛሬ ይተፋል ኤርሚያስ 51 እና ኢዮብ 20 ላይ ያለው ምን ይለዋል ይዘዋል ከዛስ እቀጣዋል የዋጣውን ማስተፋዋል ይላል ያኛው ደግሞ ሀብት የዋጣውን ይተፋል በሆዱ ያለውንም አወጣዋል ያወጣዋል ይተፋዋል ዛሬ የምስራች ልንገራችሁ እግዚአብሔር አምላክ እናንተን በርኩሰት ገመድ አንደበታችሁን ያረከሰ ዝም ብሎ የሌለ ዓለም ይዟችሁ የገባ ጨለማ ዛሬ እግዚአብሔር አምላክ እሱን ይቀጣዋል አሜን የተወሰደ ምርኳችሁን በጠቅላላ እግዚአብሔር ይመልሳል አሜን ጤናችሁ ይመለሳል አሜን ጸጋችሁ ይመለሳል አሜን አሁን አንድ ጥያቄ ልጠይቅ ድሮ ህልም የምታልሙ ድሮ ራእይ የምታዩ አሁን ግን ህልምም የለም ራእይም የለም እንደው ዝም ድርቅርቅ ያላችሁ ስንት ናችሁ ምንም በቃ እንደ ድሮ መንፈሳዊ ነገር በጣም ጥሩ ነበርኩ ህልም አያለው ራእይ አያለው በልሳን እናገራለሁ መንፈሳዊ ነገር ጥሩ ነበር አሁን ግን ዜሮ ሆኛለሁ የምትሉ እጃችሁን አሳዩ አሳዩኝ አትፍሩ አይዟችሁ ያ በጣም በጣም ብዙ ነው በኢየሱስ ስም ጸጋችሁ ይተፋል ዛሬ አሜን አላሉ አንድ ሰው አሜን ይተፋል የሚል ሰው አሜን ይበላ አሜን ጆቻችሁን አንሱ ጸጋ በሉ ጸጋ ይተፋል ክብር በሉ ክብር ይተፋል ይተፋል ቅባት በሉ ቅባት ይተፋል ይተፋል ሰላም በሉ ሰላም ይተፋል ይተፋል እግዚአብሔር አምላክ በሉ የኔን ጤንነት የያዘውን ያስተፋዋል በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።